ባንኖኖሩም ባስተሳሰቡ መሃሊ ፍቅር መሃሌ ለመሃሊ ዘህዋንስ ለምላሚ ለባሽ አረንጓዴ ምድር ጸደህርም አርግዞ ከልብ አደባባይ በአዲስ ህይወት ፍካት በውናቅ ተይዞ መሃሌ አፍልቆ ሁሉንም አንግሷል በድንቃ ግላስ ጉዞ ይባላል አዝማሪ ትንሽ ነው ዘሩ ቀጥረ ቀላል ከክር የቀጠነ እንዴት ይጋቡታል ድምፁ ስላማረ የሐረግ መዘዘው ከታላቅ ካልሆነ አዝማሪ ግን ይላል ሀገር የምትመስል ሀገር የምታክል የመኖር ምክንያት እንደ ሀገር እንዲያ የምወዳት የፍቅር እርስቴ ከጀግና ጀግኝ ጀብዱ ተንቆጥቁጬ ያለ አንዳች ስስት ነፍስ የምሰጥላት ያቺ ሴት የኔ ናት ቅኔ የምቀኝላት ከውቅያኖስ ልቤ ዜማ ማፈስላት የሳሂል ዞን ረሃብ ችግር በቴሌቪዥን ይታይ ነበርና በጣም ነካው። እንዴት ይህን ያህል ልዩነት ይኖራል? በአንድ ፕላኔት ላይ አንዱ በሚያመርተው ምርት ታምቆ ሊሞት ይደርሳል አፍኖት፣ ሌላው ደግሞ የዕለት ጉርስ እንኳን ያጣ ይሞታል። ይሄ ዲስክሪፓንስ ራሱ መቀበል አቃተው። ስለ ፕሮፌሰር ሪቻርድ ፓንክረስት ጥናት ሳደርግ እና ስለሳቸውም በኦዲዮ ሲዲ ታሪካቸውን ሳሳትም በጣም የመስጠኝ ነገር ምንድን ነው፣ ኢትዮጵያ ውስጥ ብዙ መጽሐፎች፣ ብዙ ድምፆች፣ ብዙ ጽሑፎች ዶክሜንት አይደረጉም ወይም ደግሞ አይሰነዱም። ለዚህም ነው ኢትዮጵያ በታሪክ ጉዳይ ላይ በጣም ብዙ ውዝግብ ያለው። እሳቸው ከ1950ዎቹ እዚህ ሀገር ከገቡበት ዘመን ጀምሮ በመላ ኢትዮጵያ የተከናወኑ ማንኛውም አይነት ክንውኖችን ዶክመንት አድርገው ይዘዋል። ምንም ስለ አፍሪካ በሌለው አይዲያ ለትልልቆቹ ኦርጋናይዜሽን ለዩናይትድ ኔሽን ምናምን ይጽፋል። በጣም የተጎዱትና እገዛ የሚያስፈልጋቸው የምትሏቸውን ሲል ቻድ፣ ሱዳን እና ኢትዮጵያ ይመጣሉ ለቅርብ ምርጫ። ቻድ በዛን ወቅት አምባሳደር ቦን ላይ አልነበረም። ስለዚህ ማንም ሰው ተቀብሎ ኢንፎርሜሽን ሊሰጠው አልቻለም። ሱዳን ላይ ሄደ። ሱዳን እገዛውን አልተቀበለችም። ምናልባትም የክርስቲያኒቲ ማራባት ሊሆን ይችላል በእርዳታ ስም በሚል ሪዘርቬሽናቸውን ስላሳዩት፣ ወል እሱ የማንኛውም ሪሊጅን ተከታይ አይደለም። ያም ሆኖ ተቀበለ ሪዘርቬሽናቸውን እምቢ ማለታቸውን። የተቀረችው ኢትዮጵያ ነች። ኢትዮጵያ ደግሞ በዛን ወቅት አምባሳደር የነበሩት ተቀበሉት። ሰው መጀመሪያ አንድ ነገር ለመውደድ የሚያየው ወላጆቹን ነው የሚያየው። እኔ ኢትዮጵያን ለመውደድ ግዴታ እናቴን ወይም አባቴ ማየት አለብኝ። እናቴ ኢትዮጵያን የምትወድ ከሆነ ወይም አባቴ ኢትዮጵያን የሚወድ ከሆነ ኢትዮጵያን እወዳለሁ። ሲልቪያ ፓንክረስት በ1928 እስከ 1933 በነበረው የኢትዮጵያና የጣሊያን ጦርነት ጊዜ ጣሊያን ተፈጸመ የነበረውን ግፍ ለዓለም አቀፍ መገናኛ ብዙሃኖች ተሳውቀው የነበሩ ናቸው። በዛን ጊዜ ፕሮፌሰር ሪቻርድ ፓንክረስት ገና ልጅ ነበሩ፣ ይሄንን ያዩ ነበረ። ከዛም በኋላ ወይዘሮ ሲልቪያ ፓንክረስት ኢትዮጵያ ከመጡ በኋላ ከኢትዮጵያ ጋር በተያያዘ በርካታ ስራዎችን ሲሰሩ ፕሮፌሰር ሪቻርድ ፓንክረስት ገና ልጅ እያሉ፣ ያኔ ወጣት ሪቻርድ ፓንክረስት ይመለከቱ ነበር። ይሄንን ያየ የነበሩት ፕሮፌሰር ሪቻርድ ፓንክረስት አብዛኛው ህይወታቸውን ኢትዮጵያን ሲያዩት ወደዷት። ስለሷ ያለውን የማይጨርሰውን የልቡን ሐቂቃ የፍቅሩን እውነታ ሁሉም ይቋደሳሉ። በደገኛ ግብሩ ጣፋጭ ሙዚቃው ታድም በርካታ ንጉሷ ገናና በደግነት ታጥሮ እምዬ የሚሉት የእናት ልብ ያቀፈ ከነፃነት ማማ ሊያቆማት በግርማ አንድ ህዝቧን አጥንቶ በእምነት ያሰለፈ ነበረ ገዢዋ ስጋውን የሚንቅ ለነፍሱ የሚተጋ ዙፋኑን ጣጥሎ ገዳም የሚገድል ቅዱስም ንጉስም የሰው ጥጉን ደራሽ ጽድቁን ተጠልሎ። እርዳታ ማስተባበሪያና ማቋቋሚያ ኮሚሽነር ነበሩ። ይዘውት ወደ ሀረር ወደ ባቢሌ በተፈጥሮና የሰው ሰራሽ ችግሮች በጦርነትም ተፈናቅለው ከሶማሊያና ከኦጋዴን አካባቢ ባቢሌ ላይ ሼልተር ላይ ሰፍረው ሰዎች ያገኛል። ያ ለሱ እጅግ እጅግ በጣም የደነገጠበትና ለመጀመሪያ ጊዜ ድህነትን ፊት ለፊት
የተጋፈጠበት ሞመንት ነበር። እንዴት ሰው እንደዚህ ኖራል? የሰው ልጅ ሰው ሆኖ ተፈጥሮ በዚህን አይነት ልዩነት ከእለት እለት እጁን እየዘረጋ የተበተነለትን ጥሬ እየጠበቀ እንዴት ይኖራል? እና ህናልስ በዚቻለም ላይ እንዴት ልዩነት ሊኖር ይችላል የሚለው ነገር ጣም ልቡን ነካው። በጣም በቃ በዛን ቅጽበት ነው የወሰነው። በቃ እቺ ሀገር የኔ ሀገር ነች፣ ህዝቡንም ለማርዳት ዝግጁ ነኝ፣ ስለዚህ አግዙኝ ብሎ እዛም ተመልሶ ህዝቡን ለመነ። በነገራችን ላይ ኢትዮጵያ እኔ ስገልጻት የውጭ ሀገር ሰዎች በጣም ሀብት ያላት ሲያዩዋት በጣም እዩኝ እዩኝ የምትል ሀገር ነች። ሌላ ሰው ለምርምርም ብዙ ነገሮች ሳልተሰሩ እሳቸውም ብዙ ነገር እየመስጣቸው ይሄደ ይመስለኛል። ከዛም ውጭም ደግሞ የኢትዮጵያ ባህል ደስ ይላል። እንግዳ ተቀባይነቱ እነዚህን ሁሉ ነገሮች ሲያዩት ወደ ኢትዮጵያ ታሪክ ሰምጠው የገቡ ይመስለኛል። ከዛ በኋላ ግን በ1960ዎቹ የቀዳማዊ ስላሴ የሽልማት ድርጅት ተሸላሚ ነበሩ። እቺ ሀገር ብዙ ፖቴንሻል አላት። በተለይ የወጣቱን ኃይል ያምንበታል። ወጣት ማለት በአውሮፓውያኖች በተለይ ትልቅ ፖቴንሻል፣ የሀገር እድገት ፖቴንሻል ማለት እንደሆነ ያውቃል። ይሄን ወጣት በምን እናስታጥቀው? በእውቀት። ለዚህም ነው አብዛኛውን ስራ በትምህርት ቤቶች ስራ ላይ በማሰልጠኛ ተቋማት ላይ እስከዛም አልፎ ደግሞ እስከ ኮሌጅ ድረስ ከማቋቋም የደረሰው። አገሪቷ የምትገነባው በተማረ ወጣት ኃይል መሆን አለበት። ይህን ኃይል እውቀቱን ማስታጠቅ አለብን ብሎ ስለሚያምን ነው። ያ በዚህ አይነት ወደ ኢትዮጵያ መጥቶ ያለፉት ከ30 ዓመት በላይ እዚህ ሀገር ቆይቷል። ዶክመንት ማድረግ የባስኬትን አሁን የባስኬት በ1950ዎቹ የነበረው የባስኬት የዛን ጊዜ የነበረችዋን ኢትዮጵያ ምን ያህል ብር እንደሚከፈል ይናገራል። ከዛን ዘመን ጀምሮ ነው ሲሰንድሩ የነበረው። የኢትዮጵያ ጥናትና ምርምር ተቋም አይኤስ ላይብረሪ በዋነኝነት አሁን ላለበት ደረጃ የበቃው በፕሮፌሰር ሪቻርድ ፓንክረስት ነው። አሁን ብትሄድ አብዛኛዎቹ ሰነዶች በእሳቸው ምክንያት የመጡ መጽሐፎች ናቸው። ስለዚህ ይሄ ስለ እሳቸው የበለጠ እንዳቅ አደረገኝ። ደግሞም በጣም መወዳቸውና ማከብራቸው ሰው ነበሩ። ነበረ ንጉሷ ታቦት ያስቀረጠ በስሙ የሚማል ደብር ያሳነጸ ሀገር በእምነት ሰርቶ ህዝብ በእምነት መርቶ ፍቅሯን በልጇን በዳይሬክት ያሰረጸ ነበሩ ንጉሶቿ የግሪክ መልክ በግብጽ ሰማይ ድንቅ አማልክት በሐሳሳ ጠፈር በብርብራ በሚገለጥ እውቀት ሰማይ ሙሉ ሆነው ጨለማውን ገልጠው ዓለሙን ያበሩት ይባላል። አዝማሪ ትንሽ ነው ሌላን ለማወደስ በዜማ የተሟሸ በቃል የተካነ ከሰው ያልተጣፈ እየኖረ ያልኖረ የመሰንቆን ያህል መሳሪያ የሆነ አዝማሪ ግን ይላል ታምር ሰሪ ህዝቧ ለታላቅነቷ ባጭር የሚታጠቅ ያለ አንዳች ስስት ያለውን የሚሰጥ እሷን ለማስከበር በቀና ቀን ህልሙ ምድር የሚቆፍር ሰማይ የሚዋጥጥ። ስለ ኢትዮጵያ ሲያስብ ህዝቡን ነው። ህዝቡ እንግዳ ተቀባይ፣ ሰው ወዳድ፣ አክባሪ፣ ምንም ፍቅሩን ይሰጣቸዋል። እነሱም ፍቅሩን ተቀብለው ፍቅራቸውን ይመልሱለታል። ይሄ በሌላ ዓለም ላይ ያለ አይመስለኝም ነው የሚለው። ብዙ በፊልሙ ስራ ላይም ብቻ ቢሆን የተጓጓዘው ግን እንዲህ ያለ ፍቅር ይኖራል ብዬ በዓለም ላይ ገምቼ አላቅም ነው የሚለው። እንደው እኚህ ሰውዬ ምንድን ነው ለኢትዮጵያ ያበረከቱት የሚለውን ነገር ሳይ ሙሉ ህይወታቸውን ከኢትዮጵያ ጋር ያሳለፉ እሳቸው ብቻ ሳይሆኑ ወላጅ እናታቸው ሲልቪያ ፓንክረስት ለኢትዮጵያ ትልቅ ውለታ የዋሉ መሆኑን ሳቅ ስለ እሳቸው ለምን አንድ ነገር አልሰራም የሚል ሀሳብ መጣብኝ። እሳቸው የእኛ ወዳጅ ከሆኑ ያው ወዳጅ ስትሆን ባለውለታ መሆን አይቀርም። ስለዚህ እሳቸው ለእኔ የኢትዮጵያ ወዳጅና ባለውለታ ናቸው። የተደብቀን የኢትዮጵያን ታሪክ የሰነዱ ናቸው ለእኔ። ብዙ ጊዜ የሚጠቅሰው እኔ አይደለሁም ኢትዮጵያውያኖችን ማስተምራቸው፣ እኔ ከነሱ እጅግ በጣም የትም ቦታ ሄጄ ልማር ማልችለዎች ብዙ ነገር ተምሬያለሁ። እነዚህ ሰዎች ደግሞ በህይወታቸው በቻሌንጅ ውስጥ በመኖራቸው ደግሞ በጣም ብዙ ያለፉበት የህይወት ታሪክ አለ። ለአንድም ነገር ፕሮጀክትም ሲያነጋግራቸው እስከዛሬ ይህን ችግር ለመፍታት ምን ተጠቀማችሁ? የቱ ጋር ነበረ የዚህ የመፍቻ መፍትሄው ውጤት ያላመጣው? የፋይናንሻል ነው? የእውቀት ማነስ ነው?
ያለመፈለግ ነው ወይስ እስየቱ ጋር ነው ብሎ እነሱ ነው ቻሌንጅ የሚያደርጋቸውና እነሱ ከዚህ በፊት የተጠቀሙባቸውን ዘዴዎች መስኖም ይሁን ያሰራረስ ዘዴም ይሁን የዘር ምርጫዎችም ይሁን እነሱ እስከዛሬ ይሄዱበትንና ያንንም ለመለወጥ ያደረጉትን ያስረዱታል። አንድ ፈረንጅ ኢትዮጵያ ውስጥ ሳይወለድ ኢትዮጵያ ውስጥ ሳይርክ ገና ወጣት ሆኖ መጥቶ ምንም ከኢትዮጵያዊ ጋር የዘር ግንኙነት ሳይኖረው ግን ኢትዮጵያን ወዶ ኢትዮጵያ ከሰራ እኛ ኢትዮጵያ ውስጥ ተወልደን ኢትዮጵያ ውስጥ አድገን ኢትዮጵያ ውስጥ አርጅተን የኖርን ሰዎች ከኛ ምን ይተበቃል? አገራችን አይደለም እንዳይባል አገራችን ነው ዜግነታችን ነው ጓዳ ጉርጓዳውን እናቀዋለን ስልቻውን እናቀዋለን ቋንቋውን እናቀዋለን እዚው ሀገር ተወልደን እርስ በርስ እንቀባበላለን ወይ? ፍቅሩን በሚመለከት በጣም የሚያደንቀው የሚወደው ሀገር ነው። የትኛውም ክልል ሄድን የትኛው ጎሳ የትኛው ብሔር እዛ አካባቢ ኖረ ወይ የትኛው ሃይማኖት እዛ አካባቢ አለ ለሱ ስሜትም የሚሰጠው ነገር የለም ጥያቄውስ የሚቀርብም የለም ሁሉንም በሰውነታቸው ነው የሚያከብረው ካለ ምክንያትም አይደለም ድርጅቱን ሰው ለሰው ወይም ሰዎች ለሰዎች ብሎ የሰየበው እምነቱ በድር ሄደት ያንጎበኘው መለያየ አንቶት ከስፍ ያልጎደለ ባብሮ ባብሮ ሙላት አንድነት ተጋምዶ ያበረ ድር ዘሩ ያስቀጠለ አሪያ ሆኖ ስለ ሀገር በመኖር በመንፈስ ከው በአንባው የዋለ ንጋቷን አብስሩ በኪዳን ጽኑ በአዛን ወደ ቀኑ ገስጋሽ ህዝዋ ነው ፀሐይ ሰው ለፈጣሪው አድሮ ማሌቱን አርጋጅ መንዙማውን ጠንሳሽ ጽላት ነው ልቡ ነው ነፍስያው ከአባ ለወደደው ታምሩ ጻዳ ጽድቅ ለባሽ ስለ ከፍታዋ ቀንተሌቱ የታትሮ ግሸን አስቀድሶ ነጃሽ የሸገደ ለሷ በመኖሩ የሁሌም ኩራቱ በፈጣሪው ፊርማ ነው የተፈቀደ ይባላል። ወላጆቹ እጅግ በጣም ሃይ ሶሳይቲ ከሚባሉት ናቸው። አባቱ የታወቁ ወርልድ ዋይድ የሚታወቁ ኮንዳክተር ነበሩ። እናቱ ሶፕራኒስት ኦፐራ ሲንገር ነበረች እና እሱ አንድ ልጅ ብቻ ስለነበራቸው በላክዠሪ ያደገ ነው። ከዛም በኋላ እሱም ደግሞ ወደዛ ላይፍ ነው የገባው። በሆሊውድ፣ በፈረንሳይ፣ በእንግሊዝ፣ በጃፓን በሁሉም ሀገሮች ትልልቅ ፊልሞችን እንኳን በሰራበት ጊዜ ይሄን ላክዠሪ ወል ተፈጥሮ እንደሰጠው አድርጎ ይጠቀምበታል። ነገር ግን ከኔ በላይ ሰው የለም ወይም ይቻለም በቃ ሁሌ እንደተንደላቀቁ ኖራለሁም ብሎ የሚያስብ ሰው አልነበረም። በተለያዩ መጽሔቶች በተለያዩ ጋዜጦች እንደዚሁም በዓለም አቀፍ አሳታሚዎች እነዛን ስራዎች በእንግሊዝኛ ቋንቋ አሳትመዋቸዋል። እንግዲህ ፕሮፌሰር ሪቻርድ ፓንክረስት ለኔ የኢትዮጵያ ትልቅ የታሪክ ተመራማሪ ናቸው። በዜግነት ኢትዮጵያዊ ባይሆኑም ግን የኢትዮጵያን ታሪክ ከኢትዮጵያውያን የታሪክ ባለሙያዎች ባልተናነሰ አንዳንድ ጊዜም ከፍ ባለ መልኩ የኢትዮጵያን ታሪክ ሰንደዋል። ታዋቂነት ኃላፊነት መሆኑን ያውቃል። አንድ ሰው ታዋቂ ሆነ ማለት ለሌላው የአርአያነት መስመር አለው። ሁልጊዜ እነሱ የሚለብሱት ልብስ ወዲያው ፋሽን ይሆናል። ታዋቂዎች የሚናገሩት ነገር ወዲያው በብዙ ሰዎች ድምጽ ይሰማል። ምንም እንኳን በዛን ወቅት ኢንተርኔትና ሶሻል ሚዲያ እንደዚህ ያልተስፋፋ ቢሆንም በመጽሔቶችም ቢሆን የጸጉር ፋሽናቸው የካርል ብዙ ፖስተር አለው። በጸጉር አቆራረጡ እንኳን ብዙ ቦታ ፖስተር እየተደረገ የሚወጣና ታዋቂነት ማለት ሞዴልነት ብቻ ሳይሆን ኃላፊነትም ጭምር ነው። ስለዚህ ይሄ ኃላፊነት ታዋቂነቴን በማቴሪያል ነገር ብቻ መቀየር የለብኝም። ይሄ ታዋቂነቴ ብዙ ህዝብን ማንቀሳቀስ የሚችል ኃይል ነው። እኔ ባነጋግራቸው እኔ በቀሰቀሳቸው ብዙ ነገር ማድረግ እችላለሁ ብሎ ያምን ነበረ። ደግሞም ትክክልም ሆነ። እኛ ራሳችን የሀገራችንን ታሪክ እናቀዋለን። ከሌላ ሀገር መጥቶ አንድ ሰው እኛን ታሪክ ይጽፍልን ያው እንደምናቀው እኛ ሀገር ኢትዮጵያ አብዛኛው ታሪክ ከባዮግራፊ አንስቶ አብዛኛው ታሪኳን የሚጽፉልን የውጭ ሀገር ሰዎች ናቸው። ስለዚህ እነሱ ይሄን ከሰሩ ከኛ ምን ይጠበቃል? እኔ እንደውም ፕሮፌሰር ሪቻርድ ፓንክረስትን ሳይ በቃ የዚህን ሰውዬ አርያ መከተል አለብኝ። እሱ በኖረበት ዘመን 89 ዓመቱ ላይ ነው የሞተው ፕሮፌሰር ሪቻርድ ፓንክረስት። ለምን እኔ ቢያንስ ካሁን ካለኝ እድሜ ከዛሬ ጀምሬ ለምን ዶክመንት ማድረግ አልጀምርም? አዝማሪ ትንሽ ነው በመሰመሰ መላ ለሌላው ወደሰት በቃ ለተካነ
በዋሽንግተን ስክስክ በዚህማ ስረስረ የራሱ ድረስ ለሌላው ያዘነ ከሰው ያልተጣፈ ዘሩ የቀጠነ የመሰንቆን ያህል መሳሪያ የሆነ አዝማሪ ግን ይላል ሀገሬ ነሽ ደግሞ ልጅነቴ ለራሴው የማውቅሽ ለኔው የማንሽ የብቻዬ ርስቴ በንቆቅልሽ ቀርቶ ዕውቀት በሚመስል ባጓጉል ጨዋታ ጋኔል የጋለው ከእግዜር የተጣላ አቅመ ቋጥኝ ሽፍታ ሺጥጋብ የናጠው ሊወስድሽ ቢመጣ ሺጀግና ጠላቴ መቼም የማልሰጥ ልጄ መሆን መልኬ የእናትነት የገመናታችን ስሯ ማጀቴ ያሉትን ቢሉትም እሷን ለመወደስ ቃል መቼ ያጥረዋል በፍቅሯ በርትቶ መሰንቆን ቃኝቶ ክብሯን ይዘምራል ይላል። ህይወቱን ሙሉ ይመኝ የነበረውም የዚህን አገር ዜግነት ባገኝ እያለ ነበረ። ብዙ ስጦታዎች ተሰጥቶታል። ብዙ ሽልማቶች ሚሊዮን ዩሮ የሚያወጡ ሁለት ሶስት ሽልማቶች አግኝቷል። አላስደሰቱትም ማለት አይደለም፣ አስደስቶታል፣ በጣም ወዷቸዋል። ግን ከስጦታዎች ሁሉ በላይ የኢትዮጵያን ዜግነት ያገኘለት ያከበረው የተደሰተው ኢትዮጵያ መውደድ አንድ ነገር ነው። ግን ለኢትዮጵያ አንድ ነገር ያስፈልጋታል ብሎ ለኢትዮጵያ ማሰብ ደግሞ እንግዲህ የምትወደው ነገር ነው አይደለ? ሁለት አመት ሙሉ ለምትወደው ነገር ነው ህይወትን የምትከፍለው ማለት ነው። እነዚህ ሰዎች በእርግጠኝነት ነርሲስንም ብትወስድ ፓንክረስንም ብትወስድ የሜንሽ ኢንፎርሜሽን መስራችንም ነካርልንም ብትወስድ እነዚህ ሰዎች በኢትዮጵያ ፍቅር ይስጠመዱ ብዬንም እላቸው። ካርል ምናልባትም ቆዳው ቀይ ሊሆን ይችላል። የመጣበት የተወለደበትም አገር ከሩቅ ከሆነችው ከኦስትሪያ ከአውሮፓ ድረስ መጥቶ ሊሆን ይችላል እንጂ ባኗኗሩም ባስተሳሰቡም በፍቅሩም ከማናችንም ያላነሰ ኢትዮጵያዊ ነው። እንደውም ይበልጥ እንደሆነ እንጂ ሌላ ሀገር ዜጋ አውሮፓዊ የሆነ ሰው ኢትዮጵያዊ የሆነ ፊሊንግን ሲያጋባብ አይደንቅም። ባንቺ ለመጣብኝ ክንዴ ከወርቅ ለጥ መዳፌም ከነሐስ ጭብጤም ከእንቁፈር የተሰራ ሆኖ ይበረታበታል። ቁጣዬም ገጀሙ ይከታተፈዋል። የሞረሙርበት ያርነት ድንጋይም ከቋጥኝ አስልቆ ከተራራ ይገዝፋል። ያሉትን ቢሉትም እሷን ለማወደስ መቼ ቃል ያጥረዋል። በፍቅሩ በርትቶ መሰንቆን ቃኝቶ ክብሯን ይዘምራል። ሀገር የምታክል ከሀገር የምትገዝ የታሪክ ውደት የምክንያቴ እንደ ቅዱስ ኪዳን እንደ ጀነጀነት መግቢያ እንዲያ የምዳት የፍቅር ርስቴ ከጀግና ጀግኛ ጀብዱ ተንቁጥቁጬ ያለአንዳች ስስት ነፍስ የምጽላት ቅድስቷ የኔናት እኔ የምቀኝላት ከውቅያኖስ ልቤ ዜማ ማፈስላት።